አረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች ኢኮኖሚያዊ ጠቀሜታ እንዲኖራቸው ታሳቢ መደረጉን የወልዲያ ከተማ አስተዳደር ግብርና መምሪያ አስታወቀ። ግብርና መምሪያው የ2016 ዓ.ም አረንጓዴ አሻራ መርሃ ግብርን በራሳሊ ክፍለ ከተማ ዋሴ ተፋሰስ አስጀምሯል። ከሰውን አይለ ሚካኤል ባለፈው ዓመት የተከሏቸውን ችግኞች በመንከባከባቸው የአካባቢያቸውን ገጽታ መቀየር እንደቻሉ የወልዲያ ከተማ አስተዳደር ነዋሪዎች ተናግረዋል። የከተማ አስተዳደሩ የ2016 ዓ.ም የአረንጓዴ አሻራ የችግኝ ተከላ ማስጀመሪያ መርሃ ግብር በራሳሊ ክፍለ ከተማ ዋሴ ተፋሰስ ላይ ተከናውኗል። ችግኝ በመትከል ተሳታፊ የነበሩ ነዋሪዎች ነባር ደን በመጠበቅና አዳዲስ ችግኞችን በመንከባከብ ድርሻቸውን እንደሚወጡ ተናግረዋል። ይህን እየተከልን ያንኛው እየጠፋ ነው አሁን ያለው አሁን እናንተ የምትተክሉት ይህን ነው። ፍየል በልቶ የሚጨርሰው እንክብካቤ ያለው ለአትክልቱ መጠበቅ ጥበቃ አልተካሄደ ምን ያደርግላችኋል? ለምን ትለፋላችሁ? ህዝቡን ስለምን ትለፉታላችሁ? ራሳችን መጠበቅ ህብረተሰቡ ይሄ ራሴ ነው ብሎ መንከባከብ አለብን። ችግኝ ማለት ህይወት ነው። ችግኝ ማለት ለራስ ይጠቅምሻል፣ ለማንም አይጠቅምም። ከደጃፊ ብተክለውም ደስ ይለኛል፣ ያምራል። የወልዲያ ከተማ አስተዳደር ግብርና መምሪያ ኃላፊ ወይዘሮ ደስታ ሞላ በዚህ ዓመት ከ600,000 በላይ ችግኝ ለተከላ መዘጋጀቱን ገልጸዋል። በሁሉም ተፋሰሶች የሚተከሉ ችግኞች ኢኮኖሚያዊ ጠቀሜታ እንዲኖራቸው ታሳቢ ተደርጓልም ብለዋል። 674,000 ችግኝ አፍልተናል። 64.32 ሄክታር ለይተናል ማለት ነው። ይሄ ከ64.32 ሄክታሩ ውስጥ 39 ሄክታር ሳይንሳዊ መረጃዎችን በማቀናጀት የጂፒኤስ እና ጂአይኤስ ካርታ እንዲዘጋጅለት የተደረገበት ሁኔታ አለ። በተለይ በመንግስት ችግኝ ጣቢያ አገር በቀል ችግኞች እንዲፈሉ ተደርጎ ለተከላ የደረሱበት ሁኔታ አለና ተፋሰሶች ኢኮኖሚያዊ ውጤታማነታቸው እንዲረጋገጥ በተለይ የወጣቶች የስራ እድል ፈጠራ በሰፊው እንዲካሄድበት ማህበረሰቡን በሰፊው በተለይ ከልቅ ግጦሽና ከደን ጭፍጨፋ ጋር ተያይዞ ያለውን ችግር እንዲቀርፍ ስራዎችን መስራት ይጠበቅብናል። የወልዲያ ከተማ አስተዳደር ምክትል ከንቲባና የስራና ስልጠና መምሪያ ኃላፊ አለምነህ ጌጡ ተፋሰስን ለመጠበቅ የህብረተሰቡን ግንዛቤ ማሳደግ ላይ ትኩረት ተሰጥቶ እንደሚሰራ ገልጸዋል። ለእያንዳንዱ ተፋሰስና ለእያንዳንዱ የችግኝ ክላስተር ጥበቃ ያለበት ነገር ና ያለ እሱንም አሁን አጠናክረን ነው ቀጥለው ነው የምናስበው። ስለዚህ የመጀመሪያው ህዝቡን ባለቤት ማድረግ ነው፣ ንቃተ ህሊናውን ማሳደግ ነው። እኛ እንደ ከተማ አስተዳደር እውነት ለመናገር ከተተከሉ በኋላ መከታተል አለብን፣ መገምገም መቻል አለብን፣ በአካልም ወርደ ማየት መቻል አለብን። ህብረተሰቡ ችግኞችን ከእንስሳት ንክኪ በመከላከል የሚጠበቀው ውጤት እንዲገኝ የበኩሉን እንዲወጣ አቶ አለምነህ አሳስበዋል።